As more than 180 Iranian missiles streamed down on Israel on October the 1st, እስራኤል በኢራን ላይ ጥቃት ሰነዝራለች ወይስ አትሰነዝርም? ምላሹ ግልጽ ሰነዝራለች ከሆነ ጓላር ብሏል። ግን በምን ያህል መጠን ከኢራን በኩል የሚሰጠውን አጸፋስ በቀላሉ ማየት ይቻላል ወይ የሚለው ደግሞ ሌላ ሚዛን እየደፋ የሚገኝ መካከለኛው ምስራቃዊ ውጥንቅጥ ሆኗል። ዳዊት ቤንጎሮያኑ የአያቶላዎቹን የስፋሃንና የናታንዝን የኒውክሌር ማብላያ ጣቢያዎችን ኢላማ ሊያደርጉ ይችላሉ፣ የአብዮታዊ ዘቡንና የቅዱስ ኃይሉ አባላትን ያሳድዳሉ፣ የነዳጅ መሰረተ ልማቶችን ኢላማ ያደርጋሉ፣ ሞሳድና ሽንቤት መንገዳቸውን ከዚህ ቀደሙ የከፋ ያደርጉታል የሚሉ ወታደራዊ ትንታኔዎች ሲሰጡ ሰንብተዋል። ይሁን እንጂ እስራኤል እስካሁን ለምን ጥቃት መሰንዘር አልቻለችም የሚለውን ምላሽ የሰጠ ፈጽሞ ትንታኔም ኃይልም የለም። በመካከለኛው ምስራቅ ያለውን ውጥረት ለማብረድም ሆነ ለማጋጋል የጠቅላይ ሚኒስትር ቤንያሚን ኔታንያሁ ያጸፋ ምላሽ ልክ የራሱ ሚና እንደሚጫወት እየተነገረ ነው። ይህ ማለት ኢራን እጇን አጣጥፋ አትቀመጥም የሚለውን ወታደራዊ ስጋትም ግምት ውስጥ ያስገባል። እስራኤል ከ200 በላይ የኢራን ባለስቲክና ክሩዝ ሚሳይሎች ማዕበል ሲወርዱባት 10 ቀናት ነግደዋል። ሼክ ሰይድ ሐሰን ነስረላ ከሞቱ በኋላ ነገሮች መልካቸውን ይለውጣሉ ቢባልም ኢራን በእስራኤል ላይ ጥቃት አደረሰች እንጂ የኢዴፍን ምላሽ እስካሁን ዓለም በስጋት ከመጠበቋ ውጪ የእስራኤል ጥቃት በእርግጥም አልታየም። ነገ ከነገ ወዲያም ሊፈጠር ይችላል የሚለው እንዳለ ሆኖ እስራኤል መስከረም 26 ጥቃት በሐማስ ሲሰነዘርባት ሳትውል ሳታድር ምላሽ መስጠቷ የሚዘነጋ አይደለም። በኢራን ላይ በቀናት ውስጥ ጥቃት አለማድረሷ ደግሞ ምክንያቱ ያው ቴህራን ስለሆነች ብቻ ላይ የሚቆም ተደርጎ አይወሰድም። የእስራኤል የአውሮፓ የሰሜን አሜሪካ በተለይም የዋሽንግተን ፖለቲከኞች አጋሮቿ ለመምከር ጊዜ መውሰድ አስፈላጊ እንደሆነ ግንዛቤ ወስደዋልም ተብሏል። የእስራኤል አጋሮች ጊዜ መውሰድን ለጠቅላይ ሚኒስትር ቤንያሚን ኔታንያሁ አስፈላጊ እርምጃ አድርገው እንዲወስዱ አስገድደዋቸዋል ተብሏል። ከእስራኤል የዜና ምንጮች በተለይም ከቻናል 12 የተገኙ መረጃዎች የሚያሳዩት ኔታንያሁ በኢራን ላይ የሚወሰደውን አጸፋ ምላሽ ያዝ ያደርጉ የተባሉት የጥቃቱ ምጣኔ ምን ይሁን፣ በምን ያህል መጠን፣ ኢላማ ውስጥ በሚለው ጉዳይ ላይ አጽንኦት ለመስጠት ነው። በሌላ አገላለጽ ኢራን የምትሰጠው ምላሽ ሲታከልበት ቀጠና ወደ ሙሉ ጦርነት ይገባል የሚል ስጋት እንዳለ ግልጽ ያደርጋል። እስራኤል ኢራን ላይ ጥቃት ከመሰንዘር በሊባኖስና በጋዛ ቀድማ የወጠነችውን ዓላማዋን ማሳካት ላይ አተኩራለች። ምን ያህል ፖለቲካዊና ወታደራዊ ተቀባይነትን ልታገኝ ትችላለች የሚለው እንዳለም ሆኖ ተብሏል። እስራኤል በቴላቪቭ ላይ ጥቃት እንዳትሰነዝር ካደረጉ ምክንያቶች ውስጥ ኢራን ወደ እስራኤል ያስወነጨፈቻቸው ሚሳይሎች ከሚያዝያው ጥቃት በተለየ እስራኤልን መምታት መቻላቸው፣ የእስራኤል የአሜሪካና የሌሎች አየር ኃይል መከላከያዎች መጣሳቸው ቆም ብለው እንዲያስቡ ማድረጉ፣ ኢራናውያን በአብርሃም ስምምነት ከእስራኤል ጋር የተወዳጁ እንደ አረብ ኤምሬቶች፣ ባህሬን የመሰሉ ሀገራትን በካስፒያን ባህር በኩል እንዳያጠቁ ከመስጋት ወይንም በመካከለኛው ምስራቅ የአሜሪካ የጦር ሰፈሮች ላይ ኢላማ ኢራን እንዳትሰነዝርና ሕዝብ በበዛባቸው የእስራኤል ከተሞች ላይ በአደገኞቹ ሚሳይሎች ጥቃት እንዳይደርስ በመስጋት እንዲሁም የመጨረሻው አደገኛ ቦታዎችን እስራኤል ኢላማ ለማድረግ አስባ ነው የሚሉት ሆነዋል። በእርግጥ እንዲህ አይነቶቹ የፖለቲካና ወታደራዊ አካሄዱ ነገ ከነገ ወዲያ ምን ሊፈጥሩ ይችላል የሚለው የበርካቶች ስጋት ሆኖ ቀጥሏል። ከቴላቪቭ ዝግጅት ጋርም አብሮ ሊታይ የሚችል ነው። እስራኤል ምናልባት በኢራን የኒውክሌር ጣቢያዎች ላይ ጥቃት ከሰነዘረች ልትጠቀም የምትችለው የአሜሪካን 14 ቶን በንከር ባስተርስ ቦምቦች ሊሆን ይችላል ተብሏል። የእስራኤል እርምጃ በዚህ ልክ ጠንክሮ ናታንዝ አሊያም ኢስፋን ጣቢያዎች ላይ የሚፈጸም ከሆነ አያቶላዎቹ ከባቢውን በጠንካራ የአየር መከላከያ ስርዓቶች ይጠብቃሉ፣ ከምድር በታች ጠለቅ ብለው ዩራኒየም እየተብላላም ስለሆነ አሳሳቢ ላይሆንባት ይችላል። ይህ ደግሞ እስራኤል ከኒውክሌር ጣቢያዎች ይልቅ በኤነርጂ ገበያዎች ላይ ኢላማ ማድረግ ልትመርጥ ትችላለች ተብሎ ይታሰባል። በሆርሙዝ ሰርጥ አካባቢ የሚሰነዘሩ ጥቃቶች ደግሞ የዓለም አቀፉን የኢኮኖሚ ሁኔታ ይረብሸዋል። በኢራን ላይ የሚደርስ ጥቃት ሁሉ እስራኤል ከአሜሪካ ጋር አብራ የፈጸመችው ተደርጎ ይቆጠራል። ኢራን which finances and arms Hezbollah to serve Iran's interests at Lebanon's expense. የአሜሪካ ፕሬዝዳንቶች ላለፉት 45 ዓመታት በጠላትና በጃዙር ውጥረት ያሳለፏቸውን ቴህራንና አሜሪካን ወደ ግልጽ ጦርነት የባይደን አስተዳደር እንዲያመሩ በማድረግ ታሪክ ሊጽፍ ይችላል። ከዚህ አንጻርም ዴሞክራቶቹ ነገሮችን ከግራም ከቀኝም ለማየት ይገደዳሉ። ጥቃቱ የተገደበ እንዲሆን ኔታንያሁን ይገፋፏቸዋል ተብሎም ይታሰባል። ከቴህራን ይልቅ የእስራኤል ጥቃት በሊባኖስ ቤይሩት በርትቷል። ነገ ከነገ ወዲያ ምን ሊፈጠር ይችላል የሚለው ስጋት እንዳለ ሆኖ በማዕከላዊ ቤይሩት ሌሊቱን ከ22 በላይ ሰዎች መገደላቸውንና 117 ሰዎች መቁሰላቸውን የሊባኖስ የጤና ሚኒስቴር ማሳወቁ ይህኑ የሚያረጋግጥ ነው። የእስራኤልና የኢራን ጦርነት ኒውክሌር ጣቢያ ላይ ያተኮረ ብቻም ላይሆን ይችላል፣ ከኢራን በኩል እንደ ሩሲያ ያሉ ኃይላትን የሚያሰልፍ ነው።
ፑቲን ከማዕከላዊ ኤዥያና ከኢራን መሪዎች ጋር በሚያደርጉት የቱርክሚኒስታኑ ዓለም አቀፉ ፎረም ላይ ተገኝተዋል። ከኢራኑ ፕሬዝዳንት መስዑድ ፔዜሽኪያን ጋርም በመካከለኛው ምስራቅ ጉዳይ ላይ በስፋት የመምከር ውጥን ይዘው ነው ብቅ ያሉት። ፑቲንና ፔዜሽኪያን ምክክራቸው ደግሞ ምዕራቡን በድጋሚ የሚያበሳጭ እስራኤል ልትወስደው የምትችለውን እርምጃ ልታስብበት እንድትችል የሚያደርግ ኢራን ደግሞ በዓለም አቀፉ መድረክ ከሞስኮ ጋር እጅና ጓንት ነኝ እንድትል የሚያደርግ ሆኗል። ኢራን ለምላሹ ዝግጁ ነኝ ከማለቷን ባሻገር እስራኤል በዓለም አቀፉ ተቋማትና ሰራተኞች ላይ የምትፈጽመው ጥቃት ዓለም አቀፍ ጫናም ሊያመጣባት ይችላል። በተለይም በሊባኖስ ድንበር የመንግስታቱ ድርጅት የሰላም አስከባሪ ኃይሎች ላይ የተሰነዘረው ጥቃት ኔታንያሁን እያስተቻቸው ነው። የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬዝም ትችት ሰንዝረዋል። በርካታ የመንግስታቱ ድርጅት ሰላም አስከባሪዎች ጉዳት ደርሶባቸዋል። የመንግስታቱ ድርጅት ጊዜያዊ ኃይል በሊባኖስ UNIFIL ዋና መስሪያ ቤቱ ጭምር ኢላማ ሆኖበታል። ሰላም አስከባሪው እስከ 10,000 የሰላም አስከባሪዎችን ከ50 ሀገራት ያካተተ ምስረታውን በ1970 ነበር። በሊባኖስና በእስራኤል መካከል ሰላም ለማስፈን ጥን እንደነበረው ይታወሳል። እስራኤል በሶሪያና በሊባኖስ ድንበር ላይ ዛሬ ጥቃት ማድረሷም መካከለኛው ምስራቅ አደገኛ አካሄድ ላይ እንደሆነ ለመገመት ፍንጭ ሰጪ ያደርገዋል።